እንደምናመሻችሁ ስለመጣችሁ እናመሰግናለን። የፈንድቃ ባህል ማዕከል ወይም የፈንድቃ ጋለሪ ያው እንግዲህ በጣም ደስ በሚሉ ፕሮግራሞች እየተካሄደን ያለው በጣም እድለኞች ነን። በዚህ ጀነሬሽን የሚያኮሩ ብዙ ወጣቶች አሉ። አሁን ቢኒያም አበራ ከበስተጀርባ በሚል ርዕስ ይዞት የመጣው ሀሳብን በአንድ ነገር ብዙ ነገር ሊገልጽ በሚችል ሁኔታ አድርጎልናል። ስለዚህ ሰልፍ መውጣት ያልሆነ ነገር መደባደብ ምን አያስፈልግም። ሀሳብን በእንደዚህ አይነት ነገር በሰላማዊ መንገድ ማድረስ የሚቻል ጥበብ ኃይሉ ይሄ ነውና እናመሰግናለን። ሌዲስ ኤንድ ጀንትልሜን ታንክ ዩ አንድ ዚስ ኢዝ ፈንድቃ ካልቸራል ሴንተር ዩ ካን ሲ አን አሜዚንግ አርት ኤግዚቢሽን ኮልድ ከበስተ ጀርባ ቢኒያም አበራ ሂዝ አን አሜዚንግ ያንግ አርቲስት ዊ አር ቬሪ ፕራውድ ኦልዌይስ ቱ ፕሬዘንት ዘ ክሬቲቪቲ አንድ ዊ ላቭ ዩ ሆፕ ኢንጆይ ኢት ዌልካም። እሺ፣ አመሰግናለሁ። ሁላችሁም እንኳን ደህና መጣችሁ። ያው ስለ ስራው የተሻለ ግንዛቤ እንዲኖራችሁ ስቴትመንት እዛ ጋር ለጥፍ ያለው በግልም ማዋራት ትችላላችሁ። በይፋ ተከፍቷል። እናመሰግናለን። በይፋ ተከፍቷል። 24 ሰዓት መጎብኘት ትችላላችሁ። ስለመጣችሁ እናመሰግናለን። መልካም ጊዜ። ዘራፍ ላፊ ሞጋን የጀግኖቹ ማሰብ ከማር ይጣፍጣል። የጀግኖቹ ማሰብ ከማር ይጣፍጣል። በመተማ ጎራ እንዳይሆነ እንጂ ስም እንዳይቀበር እንዳይሞቶን እንጂ ስም እንዳይቀበር የመተማን ሜዳ የጋሸናን ሜዳ የአድዋን ሜዳ የጋሸናን ሜዳ ተዳኘበት እንጂ መች ዳኘበት ባዳ ተዳኘበት እንጂ መች ዳኘበት ባዳ እንዲያው ዘራፌ ዋይ እንዲያው ዘራፌ ዋይ ማን ተኝቶ ያድራል ሲነካ መሬቱ። ረገዳይ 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 ረገዳይ
ያደረ